ልጆች ይሄ ምን አይነት የእህል ዘር ነው? በጣም ብዙ ልጆች ግራ ይገባቸዋል። በጣም ብዙ ልጆች የሚለዩት በጣም ጥቂቶቹ ናቸው። እና ይሄ ኢትዮጵስ ቤት አለ እንግዲህ ዛሬ ልንገራችሁ። ይህ የምትመለከቱት ጤፍ ነው፣ ነጭ ጤፍ። እዚህ ከታች ደግሞ ምን አለ? ጥቁር ጤፍ። ምንበላው እንጀራ የሚሰራው ከዚህ ከጤፍ የእህል ዘር ነው። እና ብዙ ልጆች ጤፍን አይተው ታያውቁ። ብዙ ልጆች ወፍጮ ቤት ራሱ ደርሰው ሄደው አይተው የማያውቁ ልጆች አሉ። እሱ ብቻ ሳይሆን ቤታችን ውስጥ በቀላሉ አምጥተን ማሳየት የምንችላቸው የእህል ዘሮች አሉና እነሱን አምጥተን ብናሳያቸው መልካም ነው። እንግዲህ ቀድመን ስንጠይቃቸው ጤፍ ምን አይነት ነው ብለን እንኳን ስንጠይቃቸው ጤፍ እንጀራ እንደሚጋገርበት ወይም ደግሞ ከጤፍ እንጀራ እንደሚጋገር ያውቃሉ፣ ግን ጤፍን በጭራሽ አይተው ታያውቁምና እንደዚህ በጣም ትናንሽ አይመስላቸውም። ትልልቅ ባቄላ የሚያክል ይመስላቸዋል ጤፍ፣ ገብስን የሚያክል እና እንዲሁም ከዚህም በላይ ትልልቅ ቅርጽና ትልቅ እንደሆነ አድርገው ያስባሉ። እና ልናሳያቸው ይገባል። ኢትዮጵስ ቤት እንግዲህ ብዙ ልጆች ይመጣሉ፣ ለኢትዮጵስ ተረት ይነግሯታል። ለልጆቻችን ተረት ልንነግራቸው መጽሐፍ ልናነብላቸው ይገባልና እስኪ ለኢትዮጵስ ተረት የነገሯት ልጆች እዚህ ያሉና ከነሱ ጋር ቆይታ እናድርግ። ለማንኛውም ግን ጤፍ ይሄን እንደሚመስል በዛ ወቁት፣ የማታውቁት ልጆች ማለት ነው። ብዙ ልጆች እንግዲህ ታውቃላችሁ፣ ከተማ ውስጥ ያሉ በተለይ አዲስ አበባ አካባቢ ያሉ ልጆች ግን መለየት ይከብዳቸዋል። እና ከተለያየ ክልል ሆናችሁ ይህን ፕሮግራም የምትከታተሉ ብዙ ተመልካቾች አላችሁና ጤፍን አያውቁም ብላችሁ ግራ ሊገባችሁ ይችላሉ። እንግዲህ ያኗኗራችን ሁኔታ ልጆች ወደ ወፍጮ ቤት እንዲሄዱ ወይም ደግሞ የእህል ዘሮች በአቅራቢያቸው በቅርበት ማግኘት ከባድ ነው። እንደ ድሮ ደግሞ ጤፍን ቤት አምጥተን አዘጋጅተን አበጥረን ለቅመን ምን ብለን እህሎችን የምንልክበት ጊዜ ቀንሶ የተፈጨውን የተዘጋጀውን ማግኘት የጀመርንበት ወቅት ነው እና በዛ ምክንያት ልጆች ለማየት አልታደሉም። ግን ያን አለማወቃቸው ችግር ነው። አንዱ ልጆች የሚመገቡትን ነገር የሚለብሱትን ነገር ወይም የሚጠቀሙባቸው ነገሮች ከየት መጡ፣ እንዴት መጡ የሚለውን ነገር ማየትና መመራመር አንድ እውቀት ነው፣ የሳይንስ እውቀት ነው። ራቅ ብለው እንዲመራመሩ እንዲያስቡ ያግዛቸዋልና ይህንን ነገር በማድረግ ልናግዛቸው ይገባል። በዛ ላይ ጥሩ ጊዜ እናሳልፋለን። ባለፈው የኢትዮጵስ ጣፋጭ ተረት ላይ መጥተው ልጆች አውርተዋልና ከእነሱ ጋር ቆይታ እናድርግ። እኔ ተመልሼ እመጣለሁ። ተለታት አንድ ቀን አንድ ጦጣ በስልቻ የልማን ሰርቃ እጇን ከታ እየላሰች እየላሰች ምንም ምንም አላቀረች። የማሩ ጌታ ድንገት አግኝቷት እጇን አስሮ ሁላ በሰው ዱላ ገርፎ ገርፎ ማረኝ ማረኝ አይለምደኝም ብላ ጮኸች አለቀሰች። በመስረቋ ጸጸተች ተረቴ መንሶ አፌን በዳቦ አብሱ አብሱ። ተረት ተረት የላም ተረት ተረታት አንድ ቀን አንድ ደሃ ተጓዥ እየተጓዘ ያለ አንድ መንደር ደረሰ። ከዛ በኋላ አንድ ካፌ አግኝቶ እዛ ደግሞ ዳቦ ለሆነ ነገር አዘጋጅቶ አሸተተበት። ከዛ በኋላ ዳቦን በላብኝ፣ ለምንድን የበላብኝ አለው። ከዛ በኋላ ሄዶ ፍርድ ቤት ሄድና ከዛ በኋላ ዳቦን ብር ሳይሰጠኝ በላብኛል። ከዛ ምን አድርገህን የበላበት አለ። ከዛ በኋላ አሸተትኩበት እንጂ ምንም አላልኩበት እከፍላለሁ ብሎ ሳንቲም አወጣና ከዛ ቅጭ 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 አድርጎ ከዛ ኪሱ ውስጥ ከተተው። ከዛ በኋላ ለምንድን ነው ማከፍልኝ ስለ ያሸተት እሱ አሸተተ አይደል? አንተ ደግሞ ድምፁን ሰምተዋል። ክፍያን ከፍያለሁ፣ ሂዱ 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 ብሎ ሸኛቸው። ተረት መለሰ አፌን በዳቦ አበሱ። እንቆቅልሽ የአባቴ አንበሳ በሰማይ አገሳ። የአባቴ አንበሳ በሰማይ አገሳ ምንድን ነው? መብረቅ መብረቅ ትክክል
አክስት ነበሩ። እሺ። ከዛ አብረው ሲኖሩ አንድ ቀን ባልየ ጫማ እየሰራ ነበረ። ከዛ ሚስትየው ደግሞ ገበያ ሄደች። ከዛ ባልየው ጫማ እየሰራ ሳለ በር ተንኳኳ። ከዛ ማነው ሲል እኔ ነኝ አለች። ከዛ ገባች። ከዛ ከፈተላ ከዛ ገባት። ከዛም በኋላ ቁጭ አሉ። ከዛ አብረው መኖር ጀመሩ። ተረቴ መልሶ አቤ በዳቦ አብሱ። መዝሙር ባንበር ሚስጥር የውቀቱን እኔ ልንገራችሁ። ባንበር ሚስጥር ተረት ተረት። አንድ ቀበሮ እና ድመት ነበሩ። እሺ። ከዛም በኋላ ቀበሮ በጣም ክፉ ነበር፣ ድመቷ ግን ደግ ነበረች። አንድ ቀን በቤቷ ውስጥ ቀበሮን በየቀኑ እየጠራች ና ና ና እያለች ትጠራው ነበር። ከዛም በኋላ ደግሞ ቀበሮ እሺ እያለ እየመጣ እሷ ጋ ግን እሷ ግን ብዙ ነገር ታደርግለታለች። እሱ ግን እምቢ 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 እያላት እሷን ብዙ ነገር ያደርግባታል። ሌላ ሰዎች እየላከባት ያስጎል ብዙ ነገር ያስደርግባታል። ከዛም በኋላ ደግሞ በአንድ ቀን ውስጥ ድመቷም እሱ ከሆነ ሰው ጋር እንደዚህ አርጋት ሲለው ከዛም በኋላ እሱም ደግሞ እሺ ሲል ድመቷ ሰማችው። ከዛም በኋላ ደግሞ ድመቷ ከሰማች በኋላ እየሮጠች ሄደች ቀበሮ ሊያያት ሲል። ከዛም በኋላ ቀበሮ ማነው እየሰማን ነው አንድ ሰው ብሎ ሲሄድ፣ ከዛም በኋላ ደግሞ ማንም ሰው የለም። ከዛ ድመቷ ጋር ሄዱ። አንቺ ነሽ እየሰማሽን የነበረው አለች። ከዛ ድመቷ ደግሞ ኧረ እኔ አይደለሁም፣ እኔ እዛ የት ነበርክ ሲጀመር አንተ? እኔ አላውቅም የት እንዳለህ መጀመሪያም አለች። ከዛም በኋላ ደግሞ ቀበሮም እሺ ብሎ ድጋሜ ሄዱ ሲያወራ ድመቷም ተከትለው ሄዳ መስማት ጀመረች። ከዛም በኋላ ደግሞ አሁን አይቼሻለሁ የትም ልታመልጭኝ አትችይም ብሎ ሲከተላት ድመቷ እየሮጠች ወደ ቤቷ ገብታ አውቃ እንደተኛች አስመሰለች እና ከዛም በኋላ ቀበሮ መጥቶ ቀሰቀሳት። እሷ ግን አትነሳም። ከዛም በኋላ ደግሞ ድጋሜ ሲቀሰቅሳት በሶስተኛው ሲቀሰቅሳት ተነሳች። አሁን አንቺ ነሽ፣ አሁን አይቼሻለሁ አንቺ ነሽ አላት። ከዛም በኋላ ደግሞ ቀበሮም ደግሞ ከዛም ደግሞ አይቼሻለሁ አሁን የትም ልታመልጭኝ አትችይም ማለት። ከዛም በኋላ ደግሞ ቀበሮ ድጋሚ ሄደ ሲያወራው እሱም ደግሞ እሱ እንዳለው ተንኮል ሰራባት። በየቀኑ ተንኮል ይሰራባት ነበር። ከዛም በኋላ ደግሞ አንድ ቀን ተንኮል ሲሰራባት አየችው። ከዛም በኋላ ደግሞ አንተን ያዘዝከው ቀበሮ አለችው። ከዛም በኋላ ረን ያለ አለዘዝኩትም አለች። ከዛም በኋላ ደግሞ እሺ አለ። ከዛም በኋላ ደግሞ ድጋሚ እያዘዘው እሷ ላይ ተንኮል መስራት ጀመረ። ከዛም በኋላ ተረት መብስ አፍን በዳቦ ብስ ወንድሜ ያቆ ተኛ ወይ ደውል ተደወለ ተነሳ እሽነሳለው እሽነሳለሁ ፊቴ ታጥቤ ቁርስ በልቼ ወደ ትምህርት ቤት እሄዳለሁ። መልካም እውቀትን እገበያለሁ።
ሁላችሁም ስለመጣችሁ አመሰግናለሁ። በጣም ደስ ብሎኛል። እወዳችኋለሁ። ቻው ቻው ቻው።